ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጠላቶቻችሁን ውደዱ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ብርሃንህ የማይጨልም ቀንህ የማይመሽ ፀሐይ የማይጠልቅ መቅረዝህ የማይጠፋ ምርኩዝህ የማይሰበር አባትነትህ የማይሻር ወገንነትህ ጊዜ የማያልፍበት እግዚአብሔር በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን። የሕይወት መብላችን የሕይወት መጠጣችን የሆንክልን የስጋና የነፍስ ጥያቄያችንን የመለስክልን እኔ አኖራችኋለሁ ብለህ ወደ እቅፍህ ወደ ህልውና ወደ ማደሪያ የሳብከን እግዚአብሔር በሰማይም በምድር ክብር ምስጋና ለአንተ ይሁን። ከአንተ በተቀበልናት የእኛ ባልሆነች እስትንፋስ የቆምን እኛ ባሪያዎች ከትህትና በቀር ትዕቢት የማያምርብን አንተ ካልደገፍከን ውዳቂዎች፣ አንተ ካላነሳህን የረከስን የቆሸሽን ሰዎች ነን። ጌታ እግዚአብሔር ሆይ ሁል ጊዜ አንተን እናይህ ዘንድ በማደሪያህ ላለኸው ለአንተ የሚገባህን ክብር እናቀርብልህ ዘንድ በጸጋህ ጉልበት አግዘን። ስለ ቸርነትህ ጌታ ሆይ በስውር የለመንህን ሁሉ በገሃድ ስለመለስክልንም እናመሰግንሃለን። በር ዘግተን ያለቀስንበትን ነገር ሁሉ በእንባ አባሽነትህ ስለመለስክልንም እናደንቀሃለን። ተወደድክ አምላክ እግዚአብሔር ሆይ እንደ ቸርነትህ በዚህ ቀንም ደግሞ የዘመናት ጥያቄያችን መልስ እንዲያገኝ እንቆቅልሻችን እንዲፈታ ትተነ የመጣነው ችግራችን ሁሉ ስንመለስ መፍትሄ እንዲያገኝ አቤቱ እንጠይቅሃለን። ተወዳጅ ጌታ እግዚአብሔር ሆይ ሁል ጊዜ የሰማዩን ሀገራችንን እንድንናፍቅ ወደኋላ የሚጎትተንን የዚህን ዓለም ማሰሪያ ሁሉ ቁረጥልን። ስለ ቸርነትህ በሰላም ጀምረን በሰላም እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ጠላቶቻችሁን ውደዱ የሚል ነው። ሃይማኖት በምድር ላይ የሰላም ምክንያት ሊሆን ይገባዋል። ከሃይማኖት የሚፈሰው ፍቅር ምድርን ማረስረስ አለበት። ሃይማኖት ለሰው ልጆች ስጋት ለመኖርም ፍርሃት መሆን የለበትም። የሰው ልጆች
ሃይማኖት ካልገዛቸው ሃይማኖት ከሌላቸው ሰዎች በላይ ይከፋሉ። የሰው ልጆች ሃይማኖት ካልገዛቸው ሃይማኖት ከሌላቸው ሰዎች በላይ ይከፋሉ። የምድር ገዢዎች ከሚሰጉት ነገር አንዱ የሃይማኖት ጠብን ነው። ሃይማኖት ግን ለፍቅር እንጂ ለጠብ መነሻ ሊሆን አይገባውም። ሃይማኖት የጠብ ጀማሪም፣ ሃይማኖት የጠብ አጋማሽና ፈጻሚም ሊሆን አይገባውም። ጠላቶቻችሁን ውደዱ የሚለው በምድር ላይ የነደደውን እሳት የሚያጠፋ ነው። ጠላቶቻችሁን ውደዱ የሚለው ቃል የሚሰማውን ወጀብ ሁሉ ጸጥ የሚያደርግ ንጉሳዊ አዋጅ ነው። በሃይማኖቴ ለሰው ልጆች የእረፍት ምክንያት ሆኛለሁ ወይ ብለን ራሳችንን መጠየቅ አለብን። በምኖርበት አካባቢ የፍቅርና የሰላም ተጽዕኖ ማምጣት ችያለሁ ወይ ማለት አለብን። የተጠራነው ሰማይን ለመውረስ ብቻ ሳይሆን ምድርንም ሰላም ለማድረግ ነው። የተጠራነው ሰማይን ለመውረስ ብቻ ሳይሆን ምድርንም ሰላም ለማድረግ ነው። በምድር ላይ ከዊን፣ በምድር ላይ ግብር ባይኖረን ኖሮ፣ በምድር ላይ ስራ፣ በምድር ላይ ድርሻ ባይኖረን ኖሮ ያመንን የተጠመቀን ቀን እንወሰድ ነበረ። አምነን ተጠምቀን በምድር ላይ የቀረነው በምድር ላይ የምንሰራው መለኮታዊ ተልእኮ ስላለ ነው። ብሉያትም ሐዲሳትም ሁሉ ባልንጀራህን እንደ ራስህ ውደድ ይላሉ። ባልንጀራ የተባለው አብሮ አደግ፣ ለልብ የተጠጋጋው ብቻ አይደለም። የተፈጥሮ እኩያችን የሆነው የሰው ልጅ ሁሉ ባልንጀራችን ነው። ባልንጀራችን እንደ ራሳችን ከወደድን ጠላትህን ውደድ የሚለውን ቃል ፈጸምን ማለት ነው። ልብ አድርጉ፣ በፍቅር አድልኦ የለም። ሰውንም እንስሳንም መውደድ ይገባናል። ፍቅር አርበ ሰፊ ነው፣ ሁሉንም ያለብሳል። በፍቅር ውስጥ ጠበን ቤተሰባችንም ብቻ፣ በፍቅር ውስጥ ጠበን የሃይማኖት አጋሮቻችንን ብቻ የምንወድ ከሆነ እርሱ ፍቅር መለኮታዊ ፍቅር አይደለም። እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። እግዚአብሔር ጽንፍ የለሽ ነው፣ ፍቅርም ዳርቻ የለሽ ነው። በዚህ ዘመን ላይ ፍቅርን ስንመለከተው ፍቅር ድራማ ነው የሆነው። ፍቅርን በዓይናችን ፍቅርን በቀጥታ ከምናየው ይልቅ ፍቅርን በድራማ ፍቅርን በድርሰት ውስጥ ነው የምናገኘው። እግዚአብሔር ታሪክ የሚሆን ፍቅር አልሰጠንም። ሕያው የሚሆን ፍቅርን በመስቀል ጣሩ አስረክቦናል። ይህ ብቻ አይደለም። በዚህ ዓለም ላይ ስለ ፍቅር ሲነሳ ስለ ወንድና ስለ ሴት ጨዋታ ነው የሚነሳው። ፍቅር ግን የሰው ዘር ሁሉ ፍላጎት ነው። ፍቅር አማራጭ አይደለም። ፍቅር ግዳጅ ነው። ጨው ሁሉን እንዲያጣፍጥ ፍቅር ተግባሮቻችንን ሁሉ ይቀድሳል። በዚህ ዓለም ላይ ሰዎች ፍቅርን እንደ ማጥመጃ ሊጠቀሙበት ይችላሉ። ፍቅር ግን ማጥመጃ ሳይሆን ለሌሎች መስዋዕት የምንሆንበት ነው። ፍቅርን የጥላቻ ያህል የሚጠቀሙበት ሰዎች አሉ። ፍቅርን የበቀል ያህል የሚጠቀሙበት ሰዎች አሉ። ሸንጋዮች ፍቅርን የጥላቻ ያህል ነው የሚጠቀሙበት። ፍቅር ግን
የበጎ ነገር መሳሪያ ነው። ፍቅር የመልካም ነገር መሳሪያ ነው። አዎ ያለንበት ዘመን ስናይ የፍቅር ቁፋሮ ሳይሆን የቂምና የበቀል ቁፋሮ ያለበት ዘመን ነው። ያለንበትን ዘመን ስናየው የሰው ልጆች ወደ ኋላ ተመልሰው የ500 ዓመት ጠብ የሚጣሉበት፣ የሰው ልጆች ወደ ኋላ ተመልሰው የ200 ዓመታት ጠብ የሚጣሉበት ዘመን ነው። የፍቅር ቁፋሮ እንጂ የጠብ ቁፋሮ ሲወጣ ጥቅም የለውም። ታሪክ እንማርበታለን እንጂ ታሪክን ሕያው አድርገን ልንኖርበት አንችልም። በሁሉም ሀገር ስንሄድ ሁሉም ሀገር የራሱ የሆነ ሰባራ ታሪክ አለው። ከታሪኩ ስለተማረ ሰልጥኗል። ታሪኩ ላይ ከዘገየ ግን ይቆሽሻል። ታሪክ ላይ መዘግየት አመድ ላይ መንከባለል ነው ይባላል። ሰውየው አባቱ ሞቱና ሊያረዱት መጡ። አባት ሙቷል፣ እርምህን አውጣ አሉት። እየተንጎራደደ ወይኔ አያቴ፣ ወይኔ አያቴ፣ ወይኔ አያቴ ይላል። አያት ከሞቱ ቆይተዋል፣ የአባትን ለቅሶ አልቅስ እንጂ አሉት። አይ ከስር ጀምሮ ላልቅስ ብዬ ነው አለ ይባላል። ዛሬም ከስር ጀምሮ ሰዎች ለማልቀስ ከ500 ዓመት ይጀምራሉ ጠባቸው። ከስር ጀምሮ ለማልቀስ ከ200 ዓመት ይጀምራሉ ጠባቸው። የፍቅር ቁፋሮ ሲወጣ ህይወት ነው። የጠብ ቁፋሮ ሲወጣ ሞት ነው። በሀገራችን ደም የተቃቡ የተጋደሉ ሰዎች የፈሰሰ አይታፈስምና ሽማግሌዎቹ ቁጭ ብለው እንዲህ ብለው ይገጥማሉ። የገደልንም እኛ የሞትንም እኛ ያለንም እኛ የእኛን በእኛ አይደለም በዱላ ቀባይ ዳኛ ታሪክን ለታሪክ አይደለም ለመድረክ እያሉ ያሸማግላሉ። ይሄ ብቻ አይደለም፣ የሞትንም እኛ ያለንም እኛ ማን ለማን ይሆናል ደመኛ እያሉ ያስታርቃሉ። ዘመናችንን ግን ስናየው የእብድ ገላጋይ ዱላ ቀባይ ሆኖ እናየዋለን። ጠላትህን ውደድ የሚለው ቃል ለቤተ ክርስቲያን ብቻ ሳይሆን ለሀገርም ወሳኝ ነው። ጠላትህን ውደድ የሚለው ቃል ከታሪካችን ለመማር ዛሬን ለመኖር የሚረዳ ነው። ጠላት በብዙ መንገድ እንደ ጠቃሚ የሆነላቸውን ሀገሮችና ክርስቲያኖች እናውቃለን። የግብፅ ኦርቶዶክስ ቤተ ክርስቲያን ሁል ጊዜ በጠላት መካከል ነው የምትኖረው። ስለዚህ ሁል ጊዜ የነቃች ቤተ ክርስቲያን ነች። ለአማንያኗ ክብር ትሰጣለች። በግብፅ ቤተ ክርስቲያን ለክርስቶስ ስለ መኖር ብቻ አይደለም የሚሰበከው፣ ስለ መሞትም ነው። እያንዳንዱ የቅብጥ ቤተ ክርስቲያን አባል ከቤቱ ሲወጣ ለሰማዕትነት ዝግጁ ሆኖ ነው የሚወጣው። ዛሬም ካህን የሚገደልባት፣ ዛሬም ምእመን የሚታረድባት የሰማዕታት መድረክ ናት። ሰማዕትነት ያልተለያት ቤተ ክርስቲያን በመሆኗ ሁል ጊዜ ንቁ ናት። ሰማዕትነት ባለባቸው ዘመኖች የምእመናን ዋጋ ትልቅ ነው። የግብፅ ቤተ ክርስቲያን ሀገሩ በሙሉ የሰማዕታት ሀገር ሆኖባት ያለፈችበት ታሪክ አለ። ዘመኗን እንኳ የምትቆጥረው ዘመነ ሰማዕታት በማለት ነው። ዶቅልጥያኖስ መከራ ካጸናበት ከ284 ዓመተ ምሕረት ጀምሮ የዘመን መቁጠሪያዋን ሁሉ አሻሽላ በዘመነ ሰማዕታት ትቆጥራለች። ጠላቶች በበዙ ቁጥር የነጠሩ ክርስቲያኖች ይወጣሉ። ስለዚህ ጠላቶች ለቤተ ክርስቲያን መልካም ማንጠሪያዎች ናቸው። ጠላቶች ስንዴና እንክርዳድ በልብና በእግር ተመላላሽን የሚለዩ ናቸው።
በእውነት በገነት ያላመሰገነ ክርስትናችን በእሳት ውስጥ ይዘምር ወይ ብዬ ይዘምር ይሆን ብዬ እፈራለሁ። በተወለወለ ወንበር ላይ ተቀምጦ መማር ያቃተው ክርስትናችን በዋሻና በፍርክታ በተራራና በስደት ውስጥ እግዚአብሔርን ማስታወስ ይችላል ወይ ተብሎ ይሰጋል። አዎ፣ መከራዎቻችን ያጠነክሩናል። ቤተ ክርስቲያን በዘመነ ሰማዕታት የክርስቶስን ውበት አውጥታለች፣ ጠላቶችና ገዳዮች እስኪሸማቀቁ ድረስ ሰማዕታት የክርስቶስን ውበት ለዓለም አሳይተዋል። በዘመነ ምቾት ግን ክርስቲያን ክርስቲያንን በልቶታል። ብርዱ ሲጸና የተራራቁት ይጠጋጋሉ፣ መከራው ሲጸና ክርስቲያኖች ይፋቀራሉ። እግዚአብሔር የመደበልን መደበኛው የፍቅር ትምህርት ቤት ግን ቃሉ እንጂ መከራ አይደለም። አዎ፣ ጠላቶች ክርስቲያኖች አንድ እንዲሆኑ ይረዳሉ። የነጠሩ ክርስቲያኖች እንዲወጡ ያግዛሉ። ሰማዕቱ እስጢፋኖስን ትንሽ እናስታውሰው። እስጢፋኖስ እየሞተ ጠብን ይገድል ነበረ፣ እየሞተ ክህደትን ይገድል ነበረ። በዚህ ምክንያት ሐዋርያው ጳውሎስን አፈራ። ትልቁን ሐዋርያ ያፈራው በዲያቆንነት ማዕረግ የነበረው እስጢፋኖስ ነው። ክርስቲያን ኖሮም ሞቶም ይናገራል። አዎ፣ ክርስቲያን የሆነው ኖረንም ሞተንም እንድንናገር ነው። በኑሯችን ብቻ ሳይሆን በሞታችንም እግዚአብሔርን እንድናከብር ነው። እንደነ እስጢፋኖስ ያሉ ጠላቶቻቸውን የወደዱ ለጠላቶቻቸው ምሕረት የለመኑ ሐዋርያው ጳውሎስን ያህል የቤተ ክርስቲያን መቅረዝ አፍርተዋል። ስለዚህ ጠላቶቻችሁን ውደዱ። መሸነፍ ብቻ አይደለም ማሸነፍም ነው። የመበቀያው መሳሪያ መለወጡ እንጂ በቀል አይቀርም። ክፉን በክፉ ሳይሆንም ክፉን በመልካም መበቀል፣ ጥላቻን በጸሎት መበቀል። የክርስትና ሕይወት የድል ሕይወት ነው። የክርስቲያን ድል ያለው ጠላቱን በፍቅር ማርኮ በመግባት ነው። እየቀለላችሁ የምታደርጉት መልካም ነገር ጠላቶቻችሁ ጋር ሲደርስ ግን የእሳት አሎሎ ነው። ሊፈጩት የማይቻል የብረት ቆሎ ነው። አዎ፣ ክርስቲያኖች ቀሏቸው የሚያደርጉት መልካም ነገር ለጠላቶቻቸው የእሳት ናዳ ነው። ሊቋቋሙት አይችሉም። ልብ አድርጉ ወገኖቼ፣ የቃል ምስክርነታችንን በብዙ መንገድ ሊገፉት ይችላሉ። የሕይወት ምስክርነትን ግን አላይም አልሰማም ማለት አይቻልም። ክርስቲያኖች ቃሎቻቸው ዝም ባሉ ዘመን ተግባሮቻቸው ይናገሩ ነበረ። ጠላቶቻቸውን እያበሉ በእምነት ለማይመስሏቸው ቸርነት እያደረጉ ጠንካራ ልቦችን አፈራርሰዋል። ዛሬ ክርስቲያን ክርስቲያንን መውደድ አቅቶታል። እንኳን ጠላቱን ሊወድ ይቅርና አብሮት የሚያስቀድሰውን አብሮት የሚቀድሰውን ማፍቀር ተስኖታል። አዎ ወገኖቼ፣ ጠላትን መውደድ ውጊያ ነው። ከራሳችን ምኞት ጋር የምንዋጋበት፣ ከሰይጣን ጋር የምንዋጋበት፣ ከክፉ ሐሳብ ጋር የምንዋጋበት ነው። አንዳንድ የወጣት መዝሙሮች እንሰማለን በከተማው ድብን ይበል ጠላት የሚል ለሰይጣን ነው ለጎረቤት ነው። አዎ፣ ጠላቶቻችሁን ውደዱ እንጂ ጠላቶቻችሁን አናዱ የሚል ከዛ ደግሞ አልፎ በአምልኮተ እግዚአብሔር ሰው አሽሙር ሊናገር አይገባው። የእኛ ባልሆነ መሳሪያ የእኛን ድንጋይ መወርወር ክልክል ነው።
የእግዚአብሔር ቃል የኛ መሳሪያ አይደለም። ዝማሬ የኛ መሳሪያ አይደለም። ዲያብሎስን ድብን የምናደርገው ዲያብሎስን የምናቃጥለው ለእግዚአብሔር በመገዛት ነው። ቃላችን አያቃጥለው። ከሰይጣን ጋር በኑሮ ተፋቅረን በቃል ብንጣላ በጣም እየወደደን ነው የሚመጣው። የሚዋደዱ ሰዎች ይሰዳደባሉ። ከሚከባበሩ ሰዎች በላይ በጣም የሚዋደዱ ሰዎች አንዱ አንዱን ያጣጥለዋል። ሰይጣን እንደዛ ነው የሚያየው። ፍቅር በዝቶበት ነው የሚሰድበኝ ነው የሚለው። አዎ የመጽሐፍ ቅዱስ ታሪክን ስናየው እግዚአብሔር ከጠላት ሕዝቡን ሲታደግ የምናነብበት ነው። ስለዚህ ጠላቶቻችን መኖራቸው የእግዚአብሔርን ትድግና የምናይበትም ነው። እግዚአብሔር ከጠላትም ያድናል የምንለው ጠላቶቻችን በመኖራቸውም ነው። ባለፈው እንደገለጽ ነው ጠላቶቻችን ስድስቱም ቃላተ ወንጌል ይመለከታቸዋል። ብራብ አብልታችሁኛል ወይ? ጠላቶቻችን የፍቅርም የቅንነትም ረሃብተኞች ሊሆኑ ይችላሉ። ብጠማ ጠጥታችሁኛል? ጠላቶቻችን ፍቅርንም ቅንነትንም የተጠሙ ሊሆኑ ይችላሉ። ብታመም ጎብኝታችሁኛል? ጠላቶቻችን አልጋ ያልያዙ በሽተኞች ናቸው። ብታሰር ጠይቃችሁኛል? ጠላቶቻችን ያለ ሰንሰለት ያለ ብረት አጥር በክፋትና በሰይጣን አሰራር የታሰሩ ናቸው። እንግዳ ብሆን ተቀብላችሁኛል? ጠላቶቻችን ለመልካም ነገር እንግዶች ናቸው። ስድስቱ ቃላተ ወንጌል ጠላቶቻችንን ይመለከታል። ጠላትህን ውደድ የሚለውን ቃል ስንኖር ስድስቱን ቃላተ ወንጌል የመጨረሻውን ጥያቄ መመለስ ችለናል ማለት ነው። ክርስትና ኃያል የሚያደርገው ጠላትን እስከ መውደድ ድረስ የሚጓዝ በመሆኑ ነው። ክርስትና ፍጽምናን የሚያነሳ በመሆኑ እድገቱን ማያቋርጥ ነው። ክርስትና ፍጽምናን የሚያነሳ በመሆኑ እድገቱ ምን ማይል ነው? የማያቋርጥ ነው። ክርስቲያን ማለት ምን ማለት ነው ስንል ሁል ጊዜ በእድገት ላይ ያለ የእግዚአብሔር ተክል ማለት ነው። ክርስቲያን ማለት ምን ማለት ነው ስንል ሁል ጊዜ በእድገት ላይ ያለ የእግዚአብሔር ተክል ነው ማለት ነው። ልብ አድርጉ፣ ቸርነትን እውነተኛ የሚያደርገው ከምናውቃቸው ይልቅ ለማናውቃቸው፣ ከዋሉልን ይልቅ ምንም ውለታ ለሌላቸው ሰዎች ስናደርገው ነው። እግዚአብሔር በምድር የምንባለው ያን ጊዜ ነው። ክርስቶስን የተሸከሙ ክርስቶስ የተሸከማቸው የምንባለው ያን ጊዜ ነው። አዎ ጠላትን መውደድ ጠላትን አለመጉዳት ነው። ጠላትን መውደድ ጠላታችን ባለንበት ችሎት ቢቆም ፍትህን አለማጓደል ነው። ፍትህ ለወዳጅ የሚሰጥ ገጸ በረከት አይደለም። ፍትህ ጠላታችንን የምንበቀልበት የብረት ዘንግም አይደለም። ፍትህ ለእግዚአብሔር ነው። በፍትህ በልጆቻችሁም ልታዳሉ አይገባም። በፍትህ በወዳጆቻችሁም ልታዳሉ አይገባም። ፍትህ ለመስጠት ስንቀመጥ በእግዚአብሔር ወንበር ተቀምጠናል። ፍትህ ለመስጠት ስንቀመጥ እግዚአብሔርን አክለን እግዚአብሔርን መስለን እንደ ራሴ ሆነናል። ፍትህ ለእግዚአብሔር ነው። ተርቤ አብልታችሁኛል ወይ? ጌታችን ኢየሱስ ክርስቶስ በመጨረሻው ቀን የሚጠይቀው ጥያቄ ነው። ጻድቃን ሲመልሱ ምን ይላሉ? የት አግኝተን አበላን ይሉታል። ያደረጉትን መልካም ነገር እንዴት ረሱት? ለሰው ብለው ሳይሆን ለራሳቸው ስላደረጉት። ያደረግነውን መልካም ነገር የምንረሳው ለራሳችን ብለን እንዳደረግነው ሲሰማን ነው። ስለዚህ ጠላትን መውደድም
ለራስ ሲባል የሚደረግ በጎ ተግባር ነው። ጠላቶቻችንን በመውደዳችን ራሳችንን እናተርፋለን፣ የልባችንን ሰላም እናተርፋለን። አሳዳጆቻችንን ማሳደድ ገንዘብን ያባክናል፣ ጊዜን ያባክናል፣ አእምሮን ያባክናል። ደግሞም ከዛ በላይ ስራው እያሳደደው ነው እና እሱን ማሳደድ ድካም ነው። ብቻ ጌታችን ጠላቶቻችሁን ውደዱ ሲለን ስለ ሰይጣን እየተናገረ አይደለም ያለው፣ ስለሚጠሉን ሰዎች ነው እየተናገረ ያለው። ያ ባይሆን ኖሮ ጠላቶቻችሁን ውደዱ፣ ሰይጣንን ውደዱ ተብሎ ይተረጎም ነበረ። ጠላቶች የተባሉት እንደኛ ያሉ ሰዎች ናቸው፣ ሰይጣን አይደለም። ስለዚህ አንድ ነገር እንረዳለን። ጠላት ባለበት ዓለም ውስጥ ነው ያለ ነው። ጠላት ያለበት ሰው ሁል ጊዜ ንቁ መሆን አለበት። ለንግግሩ ንቁ ነው፣ ለአመጋገቡ ጥንቁቅ ነው፣ ላረማመዱ የሚረግጠውን የሚያይ ነው። አዎ ወገኖቼ፣ የክፋትን ዕድሜ የምናሳጥረው ለክፉ ክፉ ባለመመለስ ነው። በምድር ላይ ክፋት እንዲነጥፍ የምንፈልግ ከሆነ ለክፉ ክፉ ምላሽን ማቆም አለብን። ክፋት ወደው ካልተዉት የሚያበቃ አይደለም። ኃጢአት ወደው ካልተዉት የሚጠገብ አይደለም። አዎ ወገኖቼ፣ ያሉብንን ችግሮች ለማለፍ ጠላትህን ውደድ የሚለው ቃል ወሳኝ ነው። ሀገር በሀገርነቱ፣ ማህበር በማህበርነቱ፣ ዓለም በዓለምነቱ ያለበትን ችግር ለማለፍ ጠላትህን ውደድ ለሚለው ቃል መገዛት አለበት። ዓለምን ከጥፋት ለማትረፍ ይሄ ቃል ገዢ ነው። ጠላትህን ውደድ። የተሰጠንን ስራ በበቂ እድሜ ለመፈጸም ጠላትን መውደድ ወሳኝ ነው። የቂም የበቀል የማሳደድ እንደ ሰፈሩልን የመስፈር ጉዞ እድሜን እየበላ ይመጣል። የተሰጠን እድሜ ለተፈቀደልን ነገር ከበቃንም ትልቅ ነገር ነው። ጠላቶቻችን በዋናነት ጊዜያችንን የሚያባክኑ ናቸው። አዎ ጠላቶቻችን ማስቆም ስራቸው ነው። አለመቆም ደግሞ የእኛ ምላሽ ሊሆን ይገባዋል። የሰደቡንን ስንሰድብ ሰምቻችኋለሁ እያልን ያለ ነው። ቀስቱ ጦሩ ደርሶ መቶኛል፣ ወግቶኛል፣ አቁስሎኛል እያልን ያለ ነው። ለጠላቶቻችን ትልቁ ጦራቸው ዝምታችን ነው። ለጥላቻቸው ፍላጻ ትልቁ የልባችን መከታ ፍቅር ነው። ወገኖቼ ጠላቶቻችንን በማሳደድ መጨረስ አንችልም። በጸሎት ግን መማረክ እንችላለን። በምድር ላይ ጠላቶቻችንም እኛም እንድንኖር እግዚአብሔር ፈቅዷል። ምክንያቱም በተኩላዎች መካከል በግን እልካለሁ ያለ ጌታ ነው። ሕይወት ጥንቃቄ የምትፈልግ ናት። ሕይወት አደራ ናት። ሕይወት ሰጪና በመጨረሻ ላይ ሂሳብ ተረካካቢ አላት። ጠላቶቻችን ለዚህ ብቁ ያደርጉናል። በዙሪያው ጦር የተተከለበት ሰው ለመተኛት አይችልም። ጠላት ያለበት ሰውም በጸሎት አይደክምም። ብዙዎቻችሁ ለጸሎት ደወል ሞልታችሁ ትተኛላችሁ። ጠላት ያለበት ግን ያለ ደውል ይነቃል። ስለዚህ እግዚአብሔር ጠላቶቻችንን የጎን ውጋት አድርጎ ለጸሎት እንድንተጋ ያደርጉናል። ወገኖቼ ሰላምና ነውጥ ያለው ከጦር ሜዳ ይልቅ ልብ ውስጥ ነው። ሰላምም ያለው ልብ ውስጥ ነው። ነውጥም ያለው ከጦር ሜዳ ይልቅ ልብ ውስጥ ነው። ጠላቶቻችሁን ውደዱ ማለት ልብን የሰላም ከተማ ማድረግ ነው። ልባችንን የሰላም ከተማ የምናደርገው ጠላቶቻችንን በመውደድም ነው። አንድ አባት ምን ብሏል?
በአፍህ ስለ ሰላም ከማውራት በፊት በልብህ ውስጥ ሰላም እንዳለ ማረጋገጥ አለብህ ብሏል። ልቡ ጠበኛ የሆነ አፉ ሰላም ቢያወራም ሰላም ማምጣት አይችልም። ሰላም ከምንጩ መቀዳት አለበት። ሰላም ልብ ላይ ዙፋኑን መዘርጋት አለበት። አዎ ወገኖቼ፣ በምድር ላይ የተቀመጥነው ለሰላም ምክንያት እንድንሆን ነው። ስለዚህም ጠላቶቻችሁን ውደዱ ተብሎ ተነግሮናል። ልብ አድርጉ ወገኖቼ፣ ክርስቶስ በእኛ ላይ ሕያው ሲሆን በእኛ ውስጥ ሆኖ ሌሎችን ያፈቅራል። ክርስቶስ በእኛ ላይ ሕያው ሲሆን በእኛ ውስጥ ሆኖ ሌሎችን ያፈቅራል። ጠላቶቻችሁን ውደዱ ማለቱ ምን ማለቱ ነው? በእናንተ ውስጥ ሆኜ የማይወደዱትን ልውደድ እያለን ነው። እግዚአብሔር ልባችሁን ለዙፋንነቱ አፋችሁን ደግሞ ለአባትነቱ እንድትለቁ ይፈልጋል። እርሱ ፀሐይን ለሁሉ ያወጣል። ፀሐይ ፍቅሩን ለሁሉ ያወጣል። ዝናብ ምሕረቱን ለሁሉ ያዘንባል። ፍቅር ፀሐይ ተብሏል። ፍቅር ዝናብ ተብሏል። ዝናብ ያበቅላል፣ ፀሐይ ያደርቃል። ፍቅርም ሕይወት ምግብ ይሆናል። ፀሐይ አድልኦ የላትም፣ በሁሉ ትታያለች። አንዷ ፀሐይ ለሁሉ ትበቃለች፣ ፍቅርም ለሁሉ ይበቃል። ወገኖቼ ገንዘባችሁ ለሁሉ ላይበቃ ይችላል፣ ፍቅራችሁ ግን ለሁሉ ይበቃል። የፍቅር ስስት ሊኖርባችሁ አይገባም። በፍቅር ሁሉን መጠቅለል ይቻላል። ዝናብ የደረቀውን መሬት ያረሰርሳል፣ የመከነውን መሬት እንዲያፈራ ያደርጋል። ፍቅርም ልክ እንደዚሁ ነው። የሚወደኝ የለም የሚሉትን ሰዎች ያረካል። ተስፋ የሌላቸውን ሰዎች ያረጥባል። ከበጎ ሥራ የመከኑትን ሰዎች ባለ ፍሬ ያደርጋል። ሐዋርያት ተፋቀሩ ብቻ ብለው አልሰበኩ። እነርሱ አሕዛብን አፍቅረው ክርስቶስ አሕዛብን እንደሚያፈቅር አሳዩ። ልብ አድርጉ ወገኖቼ፣ አንድን ሰው ስትወዱት አምላካችሁን ነው የሚፈልገው። ሃይማኖቱ ምንድን ነው የሚላችሁ? አምላኩ ካላፈቀረኝ ሊያፈቅረኝ አይችልም ብሎ ነው የሚያምነው። ስለዚህ ፍቅራችን የፍቅር አምላክን ሰባኪ ነው። ፍቅራችን የፍቅርን አምላክ ተራኪ ነው። ፀሐይና ዝናብን አስታውሱ። ፀሐይን በሁሉ ጣራ ያወጣል፣ ዝናብን በሁሉ መሬት ላይ ያፈሳል። እግዚአብሔር ፀሐይንም ዝናብንም በአጠቃላይ ተፈጥሮንም ትምህርት ቤት አድርጎ ያስተምረናል። ካወቃችሁበት፣ ተፈጥሮ የእግዚአብሔር ትምህርት ቤት ነው። በዝምታ የሚናገረው ስለ እግዚአብሔር ነው። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የለምን? ልብ አድርጉ። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? በእግዚአብሔር መንግሥት ዋጋ የምናገኘው ወላጆቻችንን በመውደድ አይደለም። ውለታ የዋሉልንን ወዳጆቻችንን በማፍቀርም ዋጋ አናገኝም። በመጨረሻውም ቀን የምንጠየቀው ጥያቄ ለወዳጆቻችን ስለሰፈር ነው አይደለም። ለተራቡት፣ ለማናውቃቸው፣ ብድር መመለስ ለማይችሉ የምናደርገውን ቸርነት ነው የምንጠየቀው። ልጆቻችሁን መውደድ በእግዚአብሔር ፊት ዋጋ የምታገኙበት አይደለም። ምክንያቱም አንበሳም ልጇን ትወዳለች። ጅብም ልጅ በመውደድ ተጠርጥሮ አያውቅም። ልጆቿን የነካባትን ጅብ እስከ መጨረሻው ነው የምትበቀለው። አዎ ፍቅራችን ከእንስሳት፣ ፍቅራችን ከሰዎች ከፍ ማለት አለበት። መንፈሳዊ መሆን አለበት። እግዚአብሔር ሁሉን በመውደድ ትክክል ነው።
እኛም ሁሉን በመውደድ ትክክል ልንሆን ይገባናል። ወገኖቼ ሌላውን መውደድ ራስን መውደድ ነው። አንድን ሰው እዛ ጋ ያለውን ሰው ስትወዱት እዛ ጋ የቆመውን እናንተነታችሁን ይወደዳችሁት። እኔ ማለት እናንተ፣ እናንተ ማለት እኔ ናችሁ። ሌላውን መውደድ ማለት ራስን ለመውደድ ምልክት ነው። ጠላቶቻችሁንም ስትወዱ አጥፊ የሆነውን ማንነታችሁን የወደዳችሁት፣ እስከ ንስሐ ነው የታገሳችሁት። አንድ ቃል ሊጨምርላችሁ፣ ጠላቶቻችሁ ከነሷችሁ አመላችሁ የነሳችሁ ይበልጣል። አዎ የትኛውም የጠላት ብዛት መንግሥተ ሰማያትን አያሳጣችሁም። የራሳችሁ ምርጫ ግን መንግሥተ ሰማያትን ያሳጣችኋል። ስለዚህ እውነተኛ ጠላታችን ካለ ያልተገራው ፍላጎታችን፣ እውነተኛው ጠላታችን ካለ በውስጣችን የተቀመጠው አደብ የማይዘው አውሬነታችን ነው። ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ሊቀ ማእምራን እንደምን አደሩ ብትባባሉ፣ ሊቀ ጉባኤ እንዴት አደሩ ብትባባሉ ምን ብልጫ ታደርጋላችሁ? ዘፋኞቹም ተዋንያኑም ጋሽ ገሌ ነው የሚባባሉት። ደሃውን፣ ችግረኛውን፣ ኃጢአተኛውን፣ ሰካራሙን፣ አሕዛቡን፣ ያልተጠመቀውን እሱንም ልታከብሩት ይገባል። የምታከብሩት ስነ ምግባርን ሳይሆን ሰውነትን ነው። ሰውነት የእግዚአብሔር መልክ ነው። ሰውነት ማኅደረ ሥላሴ ነው። ሰውነት ክርስቶስ የሞተለት ነው። እግዚአብሔርን የምናከብር ከሆነ እግዚአብሔር የፈጠረን ሁሉ እናከብራለን። የምናከብረው ሀገርን ብቻ ከሆነ የሀገር ሰውን ብቻ ነው የምናከብረው። የምናከብረው ቋንቋን ከሆነ የቋንቋችንን ተናጋሪ ብቻ ነው የምንወደው። የምናከብረው ሃይማኖትን ከሆነ የሃይማኖታችንን ሰው ብቻ ነው የምናፈቅረው። ድንበር የለሽ ለመሆን እግዚአብሔርን እናክብር። ያን ጊዜ እግዚአብሔር የፈጠረውን ሁሉ እናከብራለን። አሕዛብ የሚወዷቸውን በመውደድ አይጠረጠሩም። የእኔ ለሚሉት በጎ ለማድረግ አይጠረጠሩም። ከእኛ ይልቅ የሚረዳዱ አሕዛብ ናቸው። አንድ ችግረኛ ካለ ለሁሉም ለእሱ አዋጥተው ከፍ ያደርጉታል። በማግስቱ ባለጠጋ ያደርጉታል። ክርስትናችሁ ግን ከሰው ርቀት አለፍ ማለት አለበት። ሰው ከሚሄደው ርቀት አለፍ ማለት አለበት። ከዘመድ አለፍ ማለት አለበት። ከቤተሰብ አለፍ ማለት አለበት። ከሃይማኖት ወገን አለፍ ማለት አለበት። ያ ማለት ጠላትን መውደድ የሚጀመረው ወዳጅን ከመውደድ ነው። ሌላውን ከማክበራችሁ በፊት ወላጆቻችሁን አክብሩ። ለሌላው ከመቆረሳችሁ በፊት ለሃይማኖት ቤተሰባችሁ በጎ አድርጉ። መልካም ነገር የኩሬ ውሃ አይደለም፣ እያደር አይቀንስም። የጅረት ውሃ ነው፣ እያደር ይፈላል። እግዚአብሔር እናንተን ነክቶ በእናንተ በኩል ሌሎችን መንካት ይፈልጋል። ስለዚህም አማኝ መሆን ማለት የሰራ አካላችንን ለእግዚአብሔር የጦር ዕቃ አድርጎ መስጠት ነው። በዓይናችን እንዲያይበት፣ በእጃችን እንዲሰጥበት፣ በእግራችን እንዲደርስበት መፍቀድ ነው። እግዚአብሔር ከሰማይ ወደ ምድር ሲመለከት ያደጉ ከተሞችን አይከጅልም፣ አካላችንን የሚከጅለው። እግዚአብሔር ጉዳዩ በምድር ላይ ከሰው ልጆች ጋራ ነው፣ ከእሽታቸው ጋራ ነው። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። እንደ እግዚአብሔር ፍጹም መሆን አንችልም። እንደ እግዚአብሔር ፍጹም መሆን ለመላእክትም አይቻልም። ፍጹምነት ተብሎ በዚህ ክፍል ላይ የተጠቀሰው
በአውዱ በአንቀጹ የሚተረጎሙ ምንድን ነው? እግዚአብሔር ሁሉን አስተካክሎ በመውደድ ፍጹም እንደሆነ እናንተም ሁሉን አስተካክላችሁ በመውደድ ፍጹማን ሁኑ። እግዚአብሔር ያግዘን። ልጆቻችን ገብተው ሲጮ ልጆቼ ገብተዋል ምን አገባኝ? እሱ ሁሉን አስተካክሎ አለመውደድ ነው። ቤተሰቦቻችን በልተው ሌሎች የረሃብ ድምፅ ሲያሰሙ ምን አገባኝ ማለት ሁሉን አስተካክሎ መውደድ አለመቻል ነው። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ወገኖቼ ትልቅ ስራ መስራታችን የሚመዘነው በስራው ሳይሆን በፍቅር በመስራታችን ነው። ትልቅ ስራ መስራታችን የሚመዘነው በሰራነው አይነት ሳይሆን በፍቅር በማከናወናችን ነው። በፍቅር የምናከናውነው ትንሽ ስራ ትልቅ ነው። በፍቅር የምናከናውነው ትንሽ ስራ እሱ ምንድን ነው? ትልቅ ነው። አዎ ፍቅር የሌለበት ቸርነትም እንደ ስድብ ነው የሚቆጠረው። ፍቅር የሌለበት ምጽዋት እንደ ጅራፍ ነው የሚታየው። ፍቅር የሌለበት ምክር ሰውየውን እንደ ማራቆት ነው የሚታየው። ፍቅር የሌለበት ስብከት ሰውን ከቤተ ክርስቲያን እንደ ማሳደድ ነው የሚታየው። ፍቅር የህይወት ቅመም ነው። በሁሉ ቦታ ላይ ሁሉ ነገር አይገባም። በሁሉ ቦታ ላይ የሚገባው የህይወት ጨው ፍቅር ነው። ፍቅርን አራስ ልጆች ይሰሙታል። ፍቅርን ሽማግሌዎች ይሰሙታል። ፍቅርን ጤነኞች፣ ፍቅርን የሚያጣጥሩ በሽተኞች ያዳምጡታል። ወደ ሞት የሚሄዱትን የምንመልሰው በፍቅር ድምፅ ነው። ፍቅር ሞትን የማቋረጥ አቅም አለው። ሞታቸውን የምትገሉላቸው በማፍቀር ብቻ ነው። ብዙ ሰው የሚወደኝ የለም ብሎ በቁሙ ሞትን እየተለማመደ ነው ያለው። ከሲኦል ጋር ኪዳን ገብቶ ነው ያለው። ለሞት ሞትን የምንከፍለው በፍቅር ነው። አዎ ከምትጥሉት ሳንቲማችሁ ጋር ፍቅርንም ጣሉላቸው። ሆዳቸውን ብቻ ሳይሆን ሕሊናቸውንም እንደራባቸው አስተውሉ። ክርስቲያን በምድር ላይ ከፍቅር የበለጠ ስራ የለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ምክንያቱ ፍቅር ነው። የተንቀሳቀሰውም በፍቅር ነው። የሞተውም ስለ ፍቅር ነው። ሰይጣንን ያለ ጠብ ማግኘት እንደማንችል እግዚአብሔርን ያለ ፍቅር ማግኘት አንችልም። እግዚአብሔር ሁለንተናው ፍቅር ነው። አዎ ጠላትህን ውደድ ሰዎችን የሚመለከት ነው። የሚጠሉንን የሚመለከት ነው። መኖራችን የሚከብዳቸውን የሚመለከት ነው። ምድር ለተሸከመችን የሚከብዳቸውን ሰዎች የሚመለከት ነው። ስለኛ ደግ የማይናገሩትን ሰዎች የሚመለከት ነው። ሳናሳድዳቸው የሚያሳድዱንን ሰዎች የሚመለከት ነው። ስማችንን፣ ታሪካችንን፣ ስራችንን ለማጠልሸት የተነሱ ሰዎችን የሚመለከት ነው። ጠላትህን ውደድ የሚለው ቃል ክርስቲያኖች ከሚሰብኩት ይልቅ የጠላትነት ስሜት ያላቸው ሰዎች የምናደርግባችሁን ክፋት ቻሉን ለማለት ይጠቅሱታል። ቅኝ ገዢዎች አፍሪካውያንን ጠላቶቻችሁን ውደዱ፣ ይሄኛውን ለሚመታ ይህንን መልሱ ነው የሚለው መጽሐፉ እያሉን ያሰለጠኑት ጠላቶች ጠላቶቻችሁን ውደዱ የሚጠቅሱትን ያህል ክርስቲያኖች አይጠቀሙበትም። ክርስቲያኖች ይህንን ቃል አይኖሩትም። ጠላቶቻችሁን ውደዱ ግን ሌሎችን ለማስጨነቅ እግዚአብሔር የሰጠን ዘንግ አይደለም። አይደለም ወገኖቼ፣ አገር ወራሪዎች አፍሪካን የወረሩ ሰዎች በሃይማኖት ስም
የህዝቡን ልብ ለማቅጠን የህዝቡን ልብ ለማትነን ይህን ጥቅስ ተጠቅመውበታል። የነጻነት ታጋይ የነበሩት ዴዝሞንድ ቱቱ የደቡብ አፍሪካውን አስታውሱ። ምን አሉ? ምዕራባውያን ወደ ሀገራችን መጡ፣ መጽሐፍ ቅዱስን ያዙ ብለው ሰጡን፣ አይኖቻችሁን ጨፍናችሁ ጸልዩ አሉን። አይኖቻችንን ስንገልጥ መጽሐፍ ቅዱስ በእኛ እጅ፣ መሬታችን በእነሱ እጅ ሆናሉ። እነኚህ ቅኝ ገዢዎች ጠላትን ስለመውደድ ነበር ያስተምሩ የነበረው። ጠላቶቻችሁን ውደዱ ማለት ግፍን ተቀበሉ ማለት አይደለም። አገራችሁን አስወርሩ ማለት አይደለም። እግዚአብሔር የሰጣችሁን ማንነት አውድሙ ማለት አይደለም። የሀገራችን ትልቅ ጀግና የነበረው ከገበሬነት ተነስቶ ትልቅ የጦር መሪ የሆነው በላይ ዘለቀን ታስታውሳላችሁ። ጣሊያን ልቡን ለመማረክ ማርያምን ይወዳል ብለው ነገሩት። ስለዚህ ወደ በላይ ዘለቀ ስለ ማርያም ብለህ ተገናኝተን እናውራ አሉት። የእናንተ አገር ማርያም እንጃ፣ የእኔ አገር ማርያም ግን የሰው አገር ውረሩ አትልማል ይባላል። አዎ ጠላቶቻችሁን ውደዱ የሚለውን ማለዘቢያ ቃል ቅኝ ገዢዎች ብዙ ዘመን ተጠቅመውበታል። ጌታ ለነሱ አይደለም የተናገረው፣ አይደለም። አንድ ያነበብኩት ልስቲል ላንብብላችሁ። አትቆጣ ማለት ስሜት አይኑርህ ማለት አይደለም፣ ከቁጣ ቶሎ ተመለስ ማለት ነው እንጂ። ይቅርታ አድርግ ማለት አልተጎዳህም ማለት አይደለም፣ ቂም መያዝ የበለጠ ጉዳት ስለሆነ እንጂ። ጠላትህን ውደድ ማለት ጠላት ጥሩ ነው ማለት አይደለም፣ ከጥላቻ ፍቅር ስለሚያሸንፍ እንጂ። ጠላቶቻችንን የምንወደው ለራሳችን ብለን ነው። ጠላቶቻችሁን ውደዱ ይላል። የእግዚአብሔር ፍቅር ያለ ገደብ እንዲፈስ ይሄ ቃል ተነግሯል። እግዚአብሔር በእኛ በኩል አልፎ ወደ ሌሎች ለመድረስ ይሄ ቃል ተነግሯል። ወገኖቼ ፍቅር ከአበባ ይልቅ መዓዛ አለው። ከወፎች አስደሳች ዝማሬ ይልቅ የፍቅር ዜማ ይጥማል። ተአምራቶች ስጋን ይፈውሳሉ፣ የፍቅር ተአምር ግን ነፍስን ይፈውሳል። ሽባ በተአምራት ይንቀሳቀሳል፣ እውር በተአምራት ይመለከታል፣ ብርሃን ያያል። ፍቅር ግን የነፍስን ጨለማ ወገግ ያደርጋል። ፍቅር ተአምራት ከማድረግ በላይ ነው። ብዙዎቻችን እንመኛለን አይደለም? አንድ ቃል ተናግረን ሙት ቢነሳልን እንመኛለን። ዳሰን በሽተኛ ቢፈወስልን እንመኛለን። የተአምራት ጸጋ ለሁሉ አልተሰጠም። ሁሉም ሰው የተሰጠው የተአምራት ጸጋ ግን ፍቅር ነው። በፍቅር እውር እንዲያይ ማድረግ እንችላለን። በፍቅር ሽባ እንዲንቀሳቀስ ማድረግ እንችላለን። የማይታየው ፍቅር የሚታየውንም የማይታየውንም ማንነት መፈወስ ይችላል። ጠላቶቻችሁን ውደዱ የሚለውን ቃል ስናስብ ሁል ጊዜ አንድ ጸሎት መጸለይ አለብን። አንድ ልመና ማቅረብ አለብን። እሱ ነው ወደዚህ የፍቅር ገደብ የሚያደርሰን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። አቤቱ ንጹሕ ልብን ፍጠርልኝ፣ ጠላቶቻችን ከእግራችን ይልቅ የሰበሩት ልባችንን ነው። ከአካላችን ይልቅ ያቆሸሹት መንፈሳችንን ነው። አቤቱ ንጹሕ ልብን ፍጠርልኝ። በጎዳና ስንሄድ፣ ስንቀመጥ፣ ስንተኛ የቀናውን መንፈስ በውስጤ አድስ። አድስን ምን አመጣው? ድሮ በልጅነት ቅንነት ነበረን፣ ስናድግ ቅንነት ተቀመጠ። የልጅነት ፍቅርህን ትተሃል ነው የሚለው መጽሐፉ። የቀደመው ፍቅርህን ወደ እግዚአብሔር ቤት ስትመጣ የነበረውን የቀደመውን ፍቅርህን
እንዴት ጉባኤ በሳምንት አንድ ጊዜ ይሆናል? በየቀኑ እንጂ የሚለው ፍቅርህን ዛሬ ላይ ሳምንቱ ችግር ውስጥ ሊገባ ወገኖቼ፣ እንዴት ሰው መጽሐፍ ቅዱስን በቀን አንድ ምዕራፍ ብቻ ያነባል የሚለውን የልጅነት ፍቅርህን መሰብሰብ፣ መገናኘት፣ መዘመር፣ ስለ ክርስቶስ ማውራት፣ ስለ እግዚአብሔር መንግሥት ማውራት የማይጠግበውን የልጅነት ፍቅርህን ትተሃል። የቀናውን መንፈስ በውስጤ አድስ ማለት ያን የመጀመሪያውን የክርስቲያን ዘመን ቅንነቴን እየተናዘዝን የመጣ ነው። ስንከርም የጳጳሱን ኃጢአት ነው የምንናዘዘው። ስንጀምር የራሳችንን ኃጢአት በመናዘዝ፣ ስንከርም የቄሱን በመናዘዝ። ኑዛዜ የራስ ሲሆን ንስሐ ነው፣ የሰው ሲሆን ሐሜት ነው። ኑዛዜን ኑዛዜ ያደረገው ንስሐን ንስሐ ያደረገው በገዛ አንደበቱ የገዛ ኃጢአቱን ሲናዘዝ ነው። የቀናውን መንፈስ በውስጥ ያድስ። ስራዎቻችንን ሁሉ የጀመርነው በቅንነት ነው። ከብዙ ችግሮች፣ ውጣ ውረዶች፣ ከመዘግየቶች የተነሳ ግን ያ ቅንነት ከውስጣችን ጠፍቷል። የቀናውን መንፈስ በውስጤ አድስ። ጠላቶቻችሁን ውደዱ። ትምህርታችንን ለማጠቃለል ሶስት ነገሮች እንጠቅሳለን። አንደኛ፣ ጠላቶቻችሁን ውደዱ። ጠላቶች ሳላችሁ እግዚአብሔር ወዷችኋል። እግዚአብሔር ወደደው የተባለው ማንነታችንን ስናየው የማይወደድ ነው። ሙታን ሳላችሁ ነው የሚለው አይደለም? ቅድም እኮ የምንዳብሰውን ሰውዬ ሲሞት ወዲያውኑ ነው የምንፈራው፣ ርቀን ነው የምንቆመው። ሙታን ሳላችሁ በእውነት ከእግዚአብሔር ጋር ግንኙነትን የጀመርነው ታመን ስናጣጥር አይደለም፣ ሞተን ሳለን ነው። ያንን ማንነት የሚወድ እግዚአብሔር ብቻ ነው። ያንን ታሪክ መለወጥ የሚችል መንፈስ ቅዱስ ብቻ ነው። ጠላቶች ሳለን እግዚአብሔር ወደደን። ስለዚህ ጠላቶቻችሁን ውደዱ የሚለው ቃል ጠላቶች ሳለን እግዚአብሔር እንደወደደን ማሰብ ያስፈልገናል። ሁለተኛ፣ ጠላቶቻችን የእድገታችን መሰረት ናቸው። ምቀኛ ጎረቤት ዕቃ ያስገዛል ነው። ጸሎተ ሃይማኖት የምንለው ሃይማኖተ አበው የምንለው እነኚህ ሁሉ መናፍቃን በመነሳታቸው አባቶቻችን ቁጭ ብለው ያረቀቁት የሃይማኖት ምግብ ነው። አሪዎስ ባይነሳ ኖሮ ጸሎተ ሃይማኖትን አናገኘውም ነበር። ጠላቶቻችን የረቀቀ የእምነት አዋጅ እንድናዘጋጅ፣ የጠራ የክርስቲያን ኑሮ እንድንኖር ያደርጉናል። ጠቃሚዎቻችን ናቸው። መጸለይ አለመጸለዩን አላውቅም እንጂ ምቀኛ አታሳጣኝ ጥሩ ነው። እሱ ከሌለ ማደግ የለም። እሱ ከሌለ ከፍ ማለት የለም። ያነቁናል፣ ያተጉናል። ስለዚህ ጠላቶቻችን በማያውቁት ስሌት ወዳጆቻችን ሆነዋል። ሊያፈርሱን ወጥተው ገንብተውናል። ሊያጠፉን ወጥተው አለምልመውናል። ጥሩ አከራይ ቤት አያሰራም። ክፉ አከራይ ሲገጥም ግን ሰው ሁሉ ቤት ይሰራል። እግዚአብሔር ወደ ከፍታ የሚያደርሰን በማይመቹ ሰዎች እየገፋን ነው። ስለዚህ አንድ ቦታ ላይ በጣም ግፊት ከበዛባችሁ፣ ደረጃ መጠን ይሄ ብቻ አይደለም፣ ከፍ በል እያሏችሁ ነው። ምክንያቱም እኛ ትክለኞች ነን፣ ከአንድ ቦታ መነቃነቅ አንወድም። ስለዚህም እግዚአብሔር ጠላት የሚባለውን ያስነሳና የነዳጅ የማጓጓዣ ሳያስከፍሉን አለትነታችንን ተሸክመው ልፍ ያደርጉናል። ጠላቶቻችን የእድገታችን መሰረት ናቸው።
በወዳጆቻችን የተጠቀምነውን ያህል በጠላቶቻችን እግዚአብሔር ጠቅሞናል። ወገኖቼ እግዚአብሔር ከሞላላችሁ ባጎደሉባችሁ ሰዎች አትቀየሙ። ምናገረው ግልጽ ነው። እግዚአብሔር ከሞላላችሁ ልጆቻችሁ ባበላሹት እናንተ ትከፍላላችሁ። ያ ክፉ ሰውም የእግዚአብሔር ልጅ ነው። እሱ ሲነሳችሁ እግዚአብሔር የሞላላችሁ ለእሱ ከፍሎላችሁ ነው። ስለዚህ ያ ሰው ከዕዳ ነፃ ነው። ከእሱ እጅ የምትቀበሉትን ከእግዚአብሔር እጅ ተቀብላችኋል። እግዚአብሔር ሁሉም ዕዳው ነው። ክፉዎችም የእግዚአብሔር ዕዳ ናቸው። አዎ ወገኖቼ እግዚአብሔር አንዱ ሲያጎድል እሱ እየሞላልን ይክሳል። አሁንም የካሳ ዘመን ይስጠን። ሶስተኛ ጠላቶቻችሁን ውደዱ። ምሕረት የከፍታ ምልክት ነው። ጠላቶቻችን ተርበው ብናይ ማለፍ የለብንም። ተጠምተው ብናይ ማለፍ የለብንም። እግዚአብሔር እኛን ሊታዘብ ይሆናል። ያንን የሚያሳየን ሊነሱኝ ወጥተው ሰጪ ካደረገኝ እግዚአብሔር ይመስገን። ሊገሉኝ ወጥተው ሕይወት አዳኝ ካደረገኝ እግዚአብሔር ይመስገን። ሊያጠፉኝ ወጥተው እምታደግ ካደረገኝ እግዚአብሔር ይመስገን። ምሕረት የከፍታ ምልክት ነው። ምሕረት ስናደርግ የበደሉን ትላንት የጎዱን ሰዎችን ዛሬ በችግራቸው ስንቆምላቸው ዛሬ በረሃባቸው አለው ስንላቸው ከፍታችንን ነው የምናሳየው። እግዚአብሔር የከፍታን ሕይወት ያብዛላችሁ። በሰማነው ቃል ሕይወታችን፣ ዘመናችን፣ መንገዳችን ሁሉ የተባረከ ይሁን። ጠላቶቻችሁን ውደዱ የሚለውን ለሶስት ሳምንታት የተማርነውን ትምህርት ፈጽመናል። የሰማነውን በልቦናችን ያሳድርብን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የክብር ጌታ የሕይወት ራስ እግዚአብሔር ከፍ ከፍ እናደርግሃለን። ሁል ጊዜ ሕያው ቋሚ የሆንከው አንተ ነህ ጌታ ሆይ ተመስገን። ልቡናችንን እንድትገዛ ንጹሕ ልብ እንድትፈጥርልን አቤቱን ማልድሃለን። የቀናውን መንፈስ አቤቱ በውስጣችን አድስ። ያንን ልጅነታችንን፣ ያንን የክርስቲያን የመጀመሪያ ዘመናችንን፣ ያንን በቅንነት ሁሉን የምናይበት ወራቶቻችንን ሁሉ አቤቱ አድስልን። ጌታ ሆይ በቀናው መነጽር ማየትን ለባሪያዎች አድለን። ልባችንን ያንተ የሰላም ከተማ አድርግልን። አንደበታችንን የሰላም ወንዝ መፍሰሻ አድርገው። ለሀገር፣ ለሕዝቡ፣ ለመንግስቱ፣ ለወገን ሁሉ ያንተ ይቅርታ ያንተ ቸርነት ጸንቶ ይኖር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። Thank you.